በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ። ወንድሜ ብሩክ እንደምን አደር? ከኢትዮጵያ ዓለም ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ብሩኬ ለሶስት አራት አጥቢያ ከሌሊቱ 10 ሰዓት አካባቢ ላይ እንቅልፍ እምቢ ብሎኝ መብርሃን እንቅልፍ ስጭኝ፣ ማስተካከል ያለብኝ ነገር ላስተካከል ብዬ እንቅልፍሽ ያለብኝ ያደርገኛል። በዛ የተነሳችን ያየሁትንም ልናገር ነው። መክሊታችሁን አደብቁ ስላልክ ወንድሜ ብሩክ ይመክራል ያስተምራል። ለህዝቡ ይጠቅማል ካልክ አንተ ልቀቀው፣ አይ አይጠቅምም ካልክም አንተ አስቀረው። ህልሙ ምንድን ነው? ተኝቼ ሳለውኝ የበረሃ አንበጣዎች ይመስለኛል እንዳለ ወደ ከተማ ገብተው ሰውን በቃ ማጃቱን የነከሱ ልክ እንደሚቆረጥ ዛፍ የሰው ልጅ ይጥሉታል። ልክ ወዲያውኑ የተነደፈ ሰው ወዲያውኑ ይሞት፣ የተደፈ ሰው ወዲያውኑ ይሞት እና ከዛ ጨንቆኝ ምጋበት አጥቼ ልክ ወደ እኔ አንዷ ቺ የበረሃ አንበጣ ወደ እኔ እየበረች ስመጣ ደንግጬ በቃ አልጋ ስልገባ ማስጨነቅ ዞር ስላጋጣሚ የኢትዮጵያ ዓለም ብርሃን መታወቂያ አያለው እንደዚህ እንትን ላይ እንዲህ ግርግዳ ተንጠልጥሎ እሱን አውጥቼ እንዲህ ሳሳያት፣ አረ ጉልበቷ ኃይሏ ሁሉ ይደክማልና እኛ ወደ እናንተ እኮ አልመጣንም፣ ወደ እናንተ አልመጣንም፣ እናንተንማ አልነካችሁም፣ እናንተን አልነካችሁም፣ እናንተ ያላችሁበት ወዴት ነግባ ወዴት እንዲህ እናንተንማ አልነካችሁም ምናምን ትልና ትመጣና አንዷ ግን እመቤቴ ብያታለሁ። መጀመሪያ እንቅልፍ ከመስጠቷ ፊት እመቤቴ ማስተካከልብኝ ነገር ላስተካክል ብያት ይህን ነገር እንቅልፍ ከወሰድኩኝ አንዷ እጅ ላይ ትነክሰኛለች እና እጅ ላይ ነክሳኝ የኃይሏ የበርታብኝ ሲመጣ በመታወቂያ ስነካት ኃይሏ ሁሉ ይደክምና ከነከሰችን ቦታ ላይ ተነስታ መብረር ሳችል እዛው እንትን እንደመሞት ብላ እንትን ትላለች እና ደንግጬ የተነሳው ብሩክ ለህዝቡ ያስተምራል ይመክራል ካልክ እንትን በለ እባካቸው። የኢትዮጵያ ዓለም ብርሃን ቤተሰቦች እንጽና፣ ጊዜው የፍርድ ነው፣ ንስሐ እንግባ። እግዚአብሔር ያለው ነገር ሁሉ አይቀርምና አባታችንም 16-15 ዓመት ሲያስተምሩ እግዚአብሔር መንግስት ለመውረስ ነውና ሳንጠራጠር ሁሉን ነገር እጃችን ላይ ለመጠየቅ እንችላለን። እግዚአብሔርን ሁሉን ሰጥቶናልና እባካችሁ እንጥራ፣ እንበርታ። እግዚአብሔር ያለው ነገር በሙሉ አይቀርም። እግዚአብሔር ትንሳኤ አላት ካለ ትንሳኤ አላት፣ እግዚአብሔር በዚህ ቀን ይሆናል ካለ በዚህ ቀን፣ በ15 ይሆናል ተብሎ በ15 ሆነ። እግዚአብሔር እንደ ሌባ ጠብቆ ሳለ እንደ ሌባ ስለሚመጣ በቃ እንደ ሌባ መጠበቅ ነገሮችን ሁሉና እንበርታን። ወደ ጸሎት ወደ ንስሐ እንመለስ። የአባታችንን ትምህርት እንስማ። የሰማ ይስማ፣ ያልሰማ የራሱ ጉዳይ እንዳሉት እችን የሰማ የታየኝ እንትን ብያለሁ። ብሩኬ ይጠቅማል ካልክ አታስተላልፈው። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ አሜን። ህልም ያየሁት የእመቤታችን በ21 ለ22 የንስሐ አባታችን ከቤተሰብ ሰው ፈልገው መጠው ነበርና እኔን ሌላ ሃይማኖት ተከታይ ነሽ ብለው በጣም ወቀሱኝ። በቃ መመለስ ስለማይቻል ጊዜው አሁን ዝም ብዬ ሲወቅሱኝ ስድቤን ሁሉን ነገር ሰምቼ አንገቴን ደፍቼ አዝኜብሻለሁ በቃ ብለው ወጥት ሲሉ እኔም በእርሶ አዝኛለሁ። ምክንያቱም ሳይሰሙና ሳያዳምጡ እኔን መናፍቅ ነሽ ብለው ስላሉኝ በጣም አስኘበውታለሁ። ቄሴ ብዬ ተለያየ ነው። ከዛ ሌሊት 9 ሰዓት በፊት ቤተ ክርስቲያን ሄጄ ይመስለኛል ውዳሴ ማርያም ላነብ የዘወትር ጸሎት ግልጥ ሳረግ ብትን እያለ ይወድቅብኛል። ሲወድቅ መሬት አይነካም፣ ከጉልበት በላይ ነው የሚወድቅና ሳልጎነበስ አነሰዋለሁ። የዘወትር ጸሎት ጠፋብኝ። በቃ ይወድ አንቀጸ ብርሃን ላንብ እንጂ ብዬ አንቀጸ ብርሃንን ግልጥ አርጌ ላየው ስል ትንሽ ጉም ድፍን አርጎ ሸፈነብኝ። ምንድን ነው ይሄ ያልኩና አሁንም ወደቀ። ሲወድቅ አየር ላይ ነው የሚወድቅ፣ ከጉልበቴ በላይ ነው ያን ውዳሴ ማርያም የሚወድቅ ማለት ነው። ከዛ አፈር ነካ መስለኝና እፍ ብዬ አራግፌ ከጉኛዬ ውስጥ ከተትኩት። ከቤቴ ሄጄ ጸሎት ላርግ እንጂ ብዬ ያንን ውዳሴ ማርያምን አንስቼ ከጉኛዬ ስከት ወደ ምድር ዝቅ ብዬ ሳይ የሆነ ሲሚንቶ ነገር ሆኖ እንደ ዲሾ ያህል ነውና ስንጥቅ አለ መሬቱና አቆምኩበት ላይ ሽንት ቤት የሽንት ቤት የሞላ ሽንት ቤት ነውና ጥቁር ሆኖ ልምምምም ይላል። ርብስ ማም እዚህ ላይ ነው የቆምኩኝ ብዬ
ፍፍፋሊን ከቅጥር ውጭ ነው የወጥቆምኩኝ ከውስጥ ግን ብዙ ምእመኑ ሆኖ ልክ እንደነ ሆ ሆ ሆ ሆ ያለ ሲጮህ ስለተረብሽኩ ነው ቅጥር ውጭ ሁኜ ቆም የጸሎት ላደርግ ነበር ከዛ አቆምኩበት ላይ ሽንት ቤት ስንጥቅብሎ መሬቱ ሽንት ቤት የሞላ ሲታየኝ ፈራሁና እንደገና ሽታው ማላስቀምጠኝ ሲል ወደ ሌላ ቦታ ሰህር ደሞ አሁንም በበለይ ሽንት የሸኑበት ቦታ ሆነና ሽንቱን እየሸተተኝ እንዴት ሁኜ ልቀመጥ ጨነቀኝ ወደ ሌላ ቦታ ሆነም ሲሄድ የከፍት ፈርስ ተቆልሉ በቃ ተጭናንኩ እንዴት ልሁን በቃ ምንም ማረጋልችልም ልሄድ በቃ ከዛ ሲሄድ ለግዳ ሰውን ከመናገር ይሄንን ቆሻሻ ማታጸዱት ፍየ ቄሶች የሆነ እነሱ ሳይሰሙኝም በውስጥ እያጉረመረምኩ ወደ ቤት ሄድኩኝ እና ከቤት እጄ ባዶ ቤት ነበር ገለባ ንጹህ ገለባ የስንዴ ገለባ ነበር ከዛ ላይ ቆሜ ጸሎቴን ከመጀመሪያ እስከ መጨረሻ ልስል ከጉኛዬ ሳወጣው ሰባቱ ሊቃነ መላእክት ከውዳሴ ማርያም ጋር ልጥፈውሉ አገኙት አረ ይሄ ኔን ድልም አልግዘውት ከምን መጣ ብዬ ከውዳሴ ማርያም ላይ ሚካኤል ገብርኤል ሩፋኤል ራጉኤል ሳቁኤል ያለ ሰባቱን ሊቃነ መላእክት ከህፃናት አንገት ላይ የሚታሰረው የሰባቱ ሊቃነ መላእክት እንትን ከውዳሴ ማርያም ጋር ተለጥፎ አገኙት ያንን ያስኩና ጸሎቴን ከመጀመሪያ እስከ መጨረሻ በስነ ስርዓት ተመችቶኝ ጨረስኩኝ ህዛ ቀናብዬ ሳይ ረፍዶብኝ ምናምን ያው ስራ ሳል ስራ መሰራው አለፈብኝ ብዬ ረፈደብኝ ህዛ በኋላ ነቃሁኝ ስነቃ ከሌሊቱ 9 ሰዓት ከ14 ደቂቃ ነበር ከዛ ጸሎት አድርጌ ያንን ህልም አይቼ በጣም ተገረምኩና ያው ሽታው ምናምን ራሴን አሞኝ ነበር ጌታዬ ሆይ ምኑን አሳየህኝ ብዬ ታጸሎት በኋላ ተኛሁ ከዛ በኋላ ስቅለቱ ላይ ሩፋኤል ጽዋን ይዞ ኡራኤል ያዘው ጽዋ ነው የሚመስልና ከንጹህ ቤት ነውና ከጠረጴዛ ላይ ነው ሁለት ጽዋ በቢጫ ልብስ የተሸፈነ እና በጣም ያንን ምንድነው ይሄ ኒኮ ስከወደሙ ሲሰጥ አይቻለው ቀም ከቶ የእግዚአብሔር እንትን ይሆን ብዬ በርቀት ያየሁ ፈራሁኝ ልቀርበው ስል ፈራሁኝ ወደ ኋላ ልሸሸውም ስልም ልመሸሸት አልቻልኩ ካለውበት ላይ ሁኜ እየተንቀጠቀጥኩ ያንን ጽዋ ሁለት ጽዋ በቀኝና በግራ ሆኖ ተሸፍኖ አየሁኝ ስላደመጣችሁኝ አመሰግናለሁ እግዚአብሔር ይስጥልኝ አመሰግናለሁ በስማም ወለ መንፈስ ቅዱስ አዳም አምላካሜን የኢትዮጵያ ስላሴ ክብራቸው መገለጫና መመስገኛ መድል ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ወጋጂ መሰከረነት ለመስጠት ነበር እኔና ቤተ ወንድሞቼ እህቶቼ ተመሰገነው ከአራተኛ ጊዜ በሚገኘው እድል ነበር እና ኢትዮጵያ ዓለም ብርሃን መልእክትን ያገኘሁት በዩቲዩብ ላይ ነበር የዛሬ 4 አመት አካባቢ ነው እናገኘሁት የአባታችንን መልእክት የ30 ደቂቃ ሆን ብቻ ነበርና ያንን ካገኘው በኋላ ውስጤ በጣም የመፈለግ መልእክቱን የማወቅ ዘተቋርጣም ስለነበረ የመፈለግን ውስጤ በጣም የመፈለግ አጋጣሚዎች ውስጤ የሚፈጠር ነገር ነበር ከዛ በደንብ መፈለግ ላይ ሳለሁኝ ወንድማችንን የተክለ ኪዳን ጂሜል አድሬሱን አገኘሁት ከዛ ለወንድማችን ኢሜል አደረኩለት እሱም ወዲያውኑ ጊዜም ሳይፈጅ ከቁጥር 1 እስከ 5 ያሉትን የኢትዮጵያ ዓለም ብርሃን መልእክቶችን በኢሜል አደረገልኝ የራሱንም ጨምሮ ማለት ነው የመጨረሻው ፍርድና ፈጻጽም ውሳኔ የሚለውን የራሱንም እንብል አድርጎ ላከልኝ እዛ እሱን መልእክቱን ማንበብ ጀመርኩኝ መልእክቱን በማነብበት ጊዜ በጣም የሚገርመው ነገር የእግዚአብሔር ስነ ጽቅለቱ ላይ ሆኖ ልጆቼን ሁሉኝ የሚል አይነት ውስጥ ህሊናይ ውስጥ ይሳላል እና እጅግ በጣም ነው ያዘንኩት እንደዚህ ተሰምቶኛ አቅም ደነገጥኩኝ እንደኔ አይነት ባሪያ ወራዳ ሰው ይሄን ያህል መና ይሄን ያህል ሁሉኝ ጥሪ ያህል ነው የሚሰማኝና በዛ ምክንያት ይሄንን ነገር አገኘሁኝ በቃ አልኩት ነገር በቃ አምላኪ ሆይ በእምነት አጽናኝኝ ያልኩት በቃ በጣም በዘመኔ እንዲህ አይነት ፍጹም እውነት ተሰምቶኝ ወይም እንደዚህ በነገሮችን ልበሙሉ ሆኜ ያገኘሁበት ነገር ገጥሞኛል ቀውስጤ ልበሙሉነት ነው የሚሰማኝ የነበረው ለማመን ምንም አይነት ነገር ምንም አይነት ኔጌቲቭ አስተሳሰብ በጭንቅላቴ ላይ አልመጣም በቃ በሙሉ ልበ ሙሉ ነው ያደረገኝ
ናውስቱን ባነበብነው ቁጥር ለኛን ተጠቃሚዎች የሚያደርግ ነገር ነበር። ምን ያህል የእግዚአብሔርን የፍቅር ጥግ ነው እየታየኝ የመጣው የነበረው። ና ከባለቤቴ ጋር እንትን በPDF ስለነበረ በሶፍት ኮፒ ለማስደረግ ተማከረና አስጠርዘ ነው ሲተጠርዞ ሲወጣ እጅግ በጣም ትልቅ መጽሐፍ ነው ይወጣ። እና በቃ بنአልፍም ተባባለ በቃ بنሞትም የቀረው ህዝብ የቀረው ትውልድ እንዲለምኑ እንዲኑልኝ ብሎ ጣርቶን በእብሪተኝነታችን ነው ሚያገኙታል ወይ ቆፍራ ያገኙታል ብለን ተባብለን አስጠርዘን አስቀመጥነው። በዚህ ሁኔታ ኢትዮጵያ ለምብራነ መልእክት ለማግኘት ቸያለው። ከዛ ደሞ ምንስገባ የሚል ነገር ዛው ዩቲዩብ ላይ አገኘሁኝ እና ምንም ማድረግ ስለማልችል ይሄ ወንድማችን ተክለ ኪዳነን ድጋሚ ኢሜል ሳረግለት ቴሌግራም ቻናሉን አላከልኝ ሊንኩን ላከልኝ። በሊንኩ ጆይን ያረኩ መሰለኝ የተመዘገብኩም ለጊዜው በጣም ተሸውጄ ነበር ምዝገባ መሰለኝ። ከዛ በኋላ ወሶ ላይ የሚላኩት የቴሌግራም መልእክቶች ሳሰማ እንዳልሆነና መንገዱ ጠፋኝና ያቺን አምስት በቃ ቁጭ ብዬ ጠበኩ ስለ ኢትዮጵያ ደምብራል የሚነግረኝም በአቅራቢያም ሰውም አልነበረም። በቃ አለፈኝ በዚህ በሚያሳዝን መልኩ ማለት ነው። በቃ ተዘግቷል ይላል ወር ቴሌግራሙ ደግሞ ወረቀት ይዞ ከመቀመጥ መስማቱ በጣም ለኔም ለስራዬም ስለሚቀለኝ ስለነበረ መስማቱ ላይ እንትን አልኩኝ። ስሰማው በቃ እንዳመለጠኝ ነው እጅግ ነው ያዘንኩት። ለእናቴ ምንም በቃ አመለጠ ነው እኮ ኢትዮጵያ ለምራም እንትን አባሃ ቤተሰብ ለመሆን አመለጠን ተባባለ። እናቴ በቃ በእምነት ምን ይሉናል እንድታዘዛለችኝ ምን ይያሉን ነው ከኛ ምን ይጠበቃል እንዴት እናደርግ ተባባልን። ከዛ ስንሰማው ቀላል ነው ሁሉም ነገር ማለት ለማድረግ የሚከብድ አይደለም። ያው እግዚአብሔር ምን ያህል የፍቅር ጥግ ስለሆነ እሱን ይሄን ያህል አልከበደንም። ለምሱን ለማድረግ እናቴም እንትን ለማለት ያው እግዚአብሔር ያሳደገን ወይም እዚህ ያመጣን መንገዱ ይመስለኛል እንጂ ሰው ልጅ በዚህ በቀላል ነገር ሊቀበል አይችልም። ያው ብዙ ከምናየው ከዙሪያችን ከምናየው ማለት ነው። ከዛ በቃ መቤቴን ጸሎት ማድረግ ጀመርኩኝ። ወላዲተ አምላክ መቤቴ በዛይት ዓለም በቃ እኔ እንደ ልጆችሽ ቤትሽን ልስራ አልልም ግን ቤትሽን ልጥረግ ነው የምልሽ አልኳት። በቃ እንደዚህ ስላት የመጀመሪያውን ህልም የሚገርም ህልም ለማየት በቃ ሆኝ። እናም ህልሙም እንዲህ ነበረ። ትልቅ ዋሻ ይመስለኛል፣ በጣም ጨለማ ነው። ዋሻውን እየወጣሁት የምመጣ ይመስለኛል። ዋሻው ይሄ ወደ ውስጥ ወደ ዋሻ ጨለማ ዋሻ ይመስለኛል። ወደ ውስጥ ገባ፣ በጣም የሚገርም የዋሻው መጨረሻ ትልቅ አዳራሽ ልክ መርከብ ነው የሚመስለው። በጣም በሚገርም ሁኔታ ሰፋፊ በሮች አሉት፣ ሁለት በሮች አሉት እና መስኮቶቹ በሙሉ በጠዋት ፀሐይ ብርሃን የተሞሉ ናቸው። ልክ ቅዳሴ ያልቆ ሰዎች ጣል ጣል ብለው እንዴት ነው ጸሎት እንደሚያደርጉት እንደዛ ነው ዋሻው። እና በር ላይ መቤቴ እስከነ ልጇ ኑልን ንግ ቤት እንትለኝ ይመስለኛል። ገባለሁ እናቴስ እላታለሁ በዛኛው በር በኩል ገብታለች ትለኛለች። እዛ ስገባ በጣም ደስ የሚል በቃ ብርሃኑ የሞላ እጅግ የሚያምር እንጃ እኔ እንደዛ ይቻላል መርከብ ነው ተንሳፏል ይመስለኛል። አየር ላይ ያለ ነው የሚመስለኝ፣ ባህር ላይ እንደተቀመጠ መርከብ ይመስለኛል። ግን ከድንጋይ የተሰራ ከአለት ተፈልፍሎ የተሰራ እና መስኮቶቹ በሙሉ የጠዋት ፀሐይ በቃ ልስልስ የምትል ጠዋት ፀሐይ ገብቶበት መሬቱ ላይ የመስኮቱን ቅርጽ ይዞ መሬቱ ላይ በቃ ብርሃኑ እዛ ላይ መሬቱ ላይ ሆኗል። እና ሰው የለውም ግን በሚያሳዝን መልኩ ያ በጣም ሰፊ ነው፣ ብዙ ሰው ለመቀበል የተዘጋጀ ትልቅ መርከብ ነው። ግን ውስጡ ሰው የለም። በጣም አንዱ የበረታ ቆሞ ጸሎት ሲያደርግ፣ ሌሎቹ ደግሞ በእግራቸው ላይ ቁጭ እንደማለት ብለው ሲደግሙ ያሉኝ በጣም በጣት የሚቆጠሩ ጥቂቶች ናቸው። እና በቃ ለኢትዮጵያ ለምብርሃንን ውጭ የቀረን በቃ የተጣለ መርከቡ የተዘጋን በጣም እጅግ ከምነግራችሁ በላይ ቤዛዊተ ዓለምን በጣም እናቴ ምን በጣም ነበረ ምን ጠይቃት በቃ እንዴት አድርገውን በቃ ውጭ ቀረን በቃ እያልን በጣም እናዝን ነበረ እንጸልይም ነበር። እና የዛ ውጤት በእንደዚህ አይነት ህልም እመብርሃንን መልሱን መለሰችልኝ። እና ይቀጥላል። ሁለተኛው ደግሞ
ከዛ ሁለተኛ ህልም ያየው ደግሞ መስከባን ያመለጣችሁ የኢትዮጵያ ስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዢ የሚለውን ምልክት አርካችሁ ከባንዲራ ጋራ በክርስትና ስማችሁ ጻፋችሁ ቤታችሁ ላይ ለጥፉ ሲባል በቴሌግራም ላይ ሲተላለፍ ያንን ነገር ሞዶን የማንበሳውም ደስ ይለኛልና ማንበሳ ያለበትን ደስ አድርጌ እቤቴ ለጥፈና ባንዲራውን ለእግዚአብሔር በእንደ ቆሜ ዴ መች መዘገብከኝ መች ስሜ ተጻፈ መች ለኢትዮጵያ ዓለም ብርሃን ሆንኩኝ ስለዚህ ባንዲራውን አልሰቅልም እያልኩኝ እግዚአብሔርን እንደዛ በሚል ባዛዘኝ ነው እንደዛ ምለው ውስጤ ማለት ነው እና እንደዛ አለዋለሁኝ። ከዛ በሚገርማችሁ እንደዚያ ጊዜ ማልፈጨም እንዲካልኩኝ በኋላ 3 ቀን 4 ቀን ይሆናል በልሜ ወደ ጧት ሊነጋ አካባቢ ነው መይታ ቤቴ ቁጭ አልኩ ይመስለኛል እና የለጠፍኩበት ቦታ ላይ ሁለት ባንዲራ በሚገርም ሁኔታ የልክ ንፋስ ቀስ ያለ ንፋስ እንደሚነካው ወልበል ወለብለብ ይያለ ሁለት ተከታትሎ ይከባሉ። አንደኛው በተቀመጥኩበት ፍል ለፊት ይመጣና ግርግዳው ላይ ራሱን ችሎ ይለጠፋል በማየው መልኩ ማለት ያኛው ተለጥፎ ግርግዳው ላይ እስከሚያልቅ ድረስ ይሄ ሁለተኛው ይጣበቃል። ከዛ ያ ራሱን ለጥፎ ሲጨርስ ይሄኛው ደግሞ ሁለተኛው ልክ እኛ እንደምናባተመው ከግንባራችን ጀምረን በስማም እንደምለው በአራት አቅጣጫ መስቀለኛ ሆኖ ይታጠፈና አጠገብ ይመቶ ይቀመጣል። ና ልክ ይሄ ሲሆን መኝታ ቤቱ የተቀመጥኩበት ቤት በሙሉ በጧት ፀሐይ በርቷል። እንደዛ በብርሃን ነው እውነት ነው መላእክቱ በቃ ወገኖቼ ለመናገር እንፈልገው እውነትም የኢትዮጵያ ዓለም ብርሃን ነው ያልኩት በቃ ስናቃ እንደዛ ነው ያልኩት በቃ እውነትን የተመሰረተ ቃ እግዚአብሔር እውነትን በሚገርም መልኩ ቃ ማንንም መስካሪ ሳይኖር ማንንም ጠሪ ሳይኖር ማለት ነው የቸርነቱ ጥግ የፍቅሩ ጥግ ነው። እኔ ይሄ ሁሉ የሚገባኝ ሰው ሆኜ አይደለም ከሰራይም ከውሉይም ከአድራጎቴም ከምንም ምንም መልኩ መመጠም ሰው ሆኜ አይደለም ጅግ ርካሽ ጅግ ገለባ ሆኜ ሳለው ግን ይሄን ለማሳየት በኔ ህይወት ተስፋ ያልቆረጠው መድኃኒዓለም እንድታዩልኝ ብዬ ነው የምናገረው። በዛ አይነት ሁኔታ ባንዲራውን ሰጠኝና ቤቴ በቃ ሁለተኛው ቀን ተነስቼ ባንዲራውን መስቀል ነበር ያደረኩት ነገር ማለት ነውና በዚህ ሁኔታ ይሄ ተደረገልኝና ከዛ ምስጋባ ደግሞ ያው መቼም እግዚአብሔርን በጣም ነበር እንጠየቀው እና በቃ በጸዋውን መስረት ተቀጸዋ መስረተን ከህቶቼ ጋር ተሰብስበን ጸዋ መድኃኒዓለምን ቀን ጠጣ ተባብለን ልክ እንደዛ በሚሆነበት ሰዓት ደግሞ በቃ ቁርጥ አርገን ሲመጣ በቃ ማታ ላይ እኔ አረሰውን በቃ ድጋሚ መመስገብ የምንችልበትን እድል በ27 ተፈቀደ ማለት ነው። እንግዲህ አስቡት ይሄንኑ ኦልሞስት አንድ አመት በላይ ነው በቃ ውስጤ ሲፈልግ የነበረው ማለት ነው። ግን እግዚአብሔር እንደ አዲስ አራተኛ ተመስጋቢዎች እንድንሆን እድል ሰጠን። ይሄ እግዚአብሔር ስራ ነው። የተዘጋውን መክፈት የሞተውን ማንሳት የወደቀውን ማንሳት የእግዚአብሔር በቃ ጽፍ ድንቅ የሆነ የአምላክነቱ ባህሪው ነው። እና እንዳንቀርበት እንዳናዝንበት በቃ እኛም ልጅነት ቦታ እንኳን ባይኖርም የባርነቱን ቦታ እንዳይነሳን እንለምነው ነበርና እግዚአብሔር በቸርነቱ የፍቅሩ መጣን ሚዛን ይሄን ተብሎ የማይለካ መድኃኒዓለም እድሉን ሰጠን። እኛም የድሉ የአራተኛ ተመስጋቢዎችን እግዚአብሔር በሚፈቅድ እሱ ባዘዘልን እሱ በመረጠልን ሰዓትና ጊዜ ሁሉን አደረገልን። ያሁን ደግሞ 2015 ከገባ ከጾማቶች ውስጥ ቁጥር 10 መልእክት ከመውጣቱ 5 ቀን በፊት ደግሞ የነበረው ያየሁት ህልም ደግሞ ይሄንን ይመስላል። እና ያ ህልሜ የሚጀምረው ወገኖች እስከዛሬ አሁን የነገርኳችሁ ነገሮች ለሊት ላይ ታዩ ነው። አሁን ደግሞ ምናግራችሁ ለሊት ስራዬ ስለማይመቸኝ ትንሽ ቀን የሆነ ሰዓት አርፋለሁ በቀን ላይ ነው የማያችሁ እነዚህን ደግሞ ይሄኛው ደግሞ ቀን ላይ ተኝቼ ከ9 ሰዓት በኋላ ማለት ነው ያረፍኩበት ሰዓት ነበርና የሆነ በጣም የሚያስፈራ ቤት ይመስለኛል ድንግስግስ ብሏል። የ12 ሰዓት ተኩል እስከ ሩብ ጉዳይ አለ እንዴ ነው ጨለማም እንዳይባል ብርሃን ነው እንዳይባል ትንሽ ያማሻሽ ላይ ነው እንደዛ ይመስለኛል። በጣም ሰፊ ቤት ነው ቤቶቹ ውስጡ ኦና ነው ኦና ማለት በቃ
دار دارك او تغفتو تغفتو جن اداراش ومال سفتو نا لك سقابا يزارقوال عين لعين يزارقوال جعلم مبلو الناس لك عندو لتر مجاي ترامرك مسلينينا افاروالو بيتو بك ويهي سلام عملاك درس اللي بيجي بكبيتو روجي وطالو لك سويتا اجي زينيال بك تنكاراج كتمارقو يزينيال روجي كسا يا فراتي يا من قد قدي يتوينيال بطام بميقرمو يتاسخلا اونت علاق منيت بيي علاق ميسمعيني بقو بيت سمتو سلامانا علاق ديت بيي اندمغاص بقى بطام دسمي يمرقاقات منفس ساقنا بيي ساي منوكسي نو مل كانج ملس ياله مولو يمنوكسيس كنا قوبو ادرغوال كذا والا ني قچ فايلينينا دنگاي لي نغرو حالك ياله مسلينيال بارو لا قچ سيل عند ادلم لكا هولت ناتشو ساعتو ون منوكسيوچو عند بيتش ادلم ከኋላው ማንደኛው ቁጭ ብሏል ከኋላ ከጀርቦ ነበር ሲቀመጡ ሁለተኛው በደንብ ይታኛል ወይ ባውስጤ እነሱማ ገብርኤልና ሚካኤል ናቸው ላለውኝ ከዛ ምነግርሽ ነገር አለ ቁጭ ባይለኛል እሺ ብዬ ቁጭ ላለው በመጀመሪያ በሚነግረኝ ነገር ምንም ሊሰማኝ አልቻለም በጣም እጠጓለሁ ጆሮዬን ዝቅ አርጌ ለማዳመጥ ሞክራለሁ በፍጹም ወደ ጆሮ የሚገባ ነገር አጣሁኝ ከዛ ሁለተኛው ግን እንዲለኛል እጅክ እጅክ ከባድ ፈተና አለብሽ ይለኝና ፈተናይ ከየት አቅጣጫ እንደሚመጣ ከሩቅ ያሳየኛል እሺ ይላለው ዛ ሁለተኛ ደግሞ እጅክ በጣም ከባድ እጅክ በጣም ከባድ ፈተና አለባችሁ ይለኛል ልክ እንዲስ ላይ ወይ እኛን የኢትዮጵያ ዓለም ብርሃን ቤተሰብ ነው ማለት ነው እላለውኝ ግን ይለኛል በእምነት ጽኑ عندي لين بأمنت صنو يلينيا الشي يونم الشي لغالو كذا بي ودويت الشي جي لينيا الشي بيتها نسي جي منقر جمرنا متات افيا نقر كبوها والا يما جيات جيالي جي يالين يسمعوت نقر قست ايت ملال سالج عند نقر كو نقروني على دامت كتن مل تملشي لت ايقو اللينا كورنرون دالوف تملشي سايو اقرون دات افا اندات افولتهم هونو تاك امتو يمسلينيال ለኮርነር አልፎ ወደሱ መንገድ ሲጀምር እግሩን አልፎ ቀሚሱን አልፎ ካረገው የመነኩሲ ቀሚሱ ወይም ሱሪ አልፎ ጻጻጽም ማለት ይሄ እንዴት ነው እግሩ እንደሌለ እንደተቆረጠ እግር ጉንድሽ በቀጻጹ ነው የሚያሳየኝ እሱ አይደለም ዛ አይ ይሄ ነገር ይቅርብኝ እንና መለሳለሁ ዞራለሁ የሰማሁት ይበቃኛል ብዬ ስሶር እቺ ዴ ቆይ ቆይ እንዴት ገና መንሻቸው ይለኛል تنش ود ملس يا بيلو اونات نوا قالوا قالوا اونات نوا فكر نوا هي بمن تكلصوا الله بيي طيو هيدالو بندز عينت نيتا يا علمي نقحوين كذا بحالا دمو ليلانيو بزيو وراتوچ مالصوا موتو كفاسيكا بحالا يالوت كزياتوچ ناتشو يميو قن سلام مالصف يقرط ارغولي مسكرالون بيييم حسبي مالاقم ياو زيابير فقدو ساعتنو ከዛ ይሄኛው ደግሞ ወደ እንጦጦ ኪዳነ ምህረት እንሞጣ ይመስለኛል ቦታው እንጦጦ ኪዳነ ምህረት ማይመስልም በጣም ጭቅ የለመለመ አረንጓዴ ጫካ ነው መንገዱ ተረግጦ አቅም ሳሩ የረከጥኩት ቤት ነው ይመስል እንደ አዲስ መንገድ አለ የለውም ግልቤ ኪዳነ ምህረትን መቤቴን ባትዬን ያሰብኳት እንሞጣ ይመስለኛል ወደ ላይ ከዛ بس ወደ ላይ የወጣው ባለበት ጥፍ ያለ የጦርነት አውድ ማስጥራሴን አገኘዋለሁ በዚህ በኩል ተኩሳል በዛኛው መልስ ይሰጣል ብቻ ምንም ሳልሆን ከዛ የተኩስሩም ተባበዛበት አቅጣጫ አልፌ መቤቴን ወደሷ መሄድ ይመስለኛል ሄዳለሁ ቤተክርስቲያንም አላገኘውም የደረስኩበትም ደደረስኩ አላቀም ብቻ ልቤ እና መቤቴ እንዳሰበ እመለሳለሁ ከዛ ስመለስ ያ የጦርነት አውድ ማድጋሚ ራሴን አገኘዋለሁ ከዛ ሲተኳኩሱ እንደ ቦምብ የሚጠሉ ነገር ይመስለኛል ልክ የእሳት እንዴት ነው እሳት ስናርገበግብ ከሰል ጣ ወላ መታ አፍንጫዬን ተጠብሰኛለች ከዛ እንዴት መታኝ እያልኩኝ አፍንጫዬን ይዛለሁኝ ከዛ ከነሱ ወጣለሁኝ ከዛ በወጣው ሰዓት አፍንጫዬን ያሸው ሰወጣ በሚገርም ሁኔታ ያ የጨለማ ድንገስክስ ያለው ነገር እየጨለመ ይሄደ ከዛ 12 ወንዶች 12 ሴቶች ልክ ሙሉ ልብሳቸውን በነጭ ለበሱ የኢትዮጵያ ዓለም ብርሃን ቤተሰቦች ይመስሉኛል በዝማሬ ሄ ሽብሻው ይሌለው አላልጻጥ ያለ በቃ
ለስለስ ያለ ምንም የከበሩም የለም ሚጮ ነገር የለም ብቻ በደስ በሚል ዝማሪ በድምጻቸው ብቻ እየዘመሩ ያሸበሸቡ ከነሱ መሃል ራሴን አገኘዋለሁ። ከዛ በኋላ ከየት መጣ የማይባል ያ ጫካ ትልቅ አዳራሽ ሚገርም አዳራሽ ሰፊ አዳራሽ ይከፈትና ከነሱ ተጓማክት ሰንዶቹም ያለ መስሉኛል ተገብተን እዛ ስንገባ ከኋላችን በሩ ይዘጋል። ከዛ በመስኮት ሳይው ያ የጨለመ የደንገስከስ ያለ የነበረ ሙሉ በሙሉ ይጨልማል። ያ ቢሰብስቡን እዛ አዳራሽ ውስጥ እንገባና ራሳችንን እናገኘዋለን። በእንደዚህ ሁኔታ ነቀሁኝ ና የጠበሰኝ ምክንያቱም ደግሞ እኔ እንደገባይ ማለት ነው ቀደም የነገርኳችሁ የግሌ ፈተና አንዳንዴ ንሳይ ገባን ይመስልና አሰስገሰሱን ተናግሬ ውስጤን የሚቆረቆረኝ ንሳ የሚያስገባው ነገር በውስጤ አመቀው በትክክለኛ ትክክል ላይ ባይትም ከተኝነት ውስጤ ይዞ አስቀምጫለሁ። ግን ሁሌ ጸጸተኛል በእውነታው ማለት ነው። ግን አልናገሩ ለምዶን አላቀም ይሁን ምን እንደያዘኝ አላቀም የራሴ የድካም ውጤት ወይም ስንፍና ይመስለኛል። እናገራለሁ ላለሁኝ ከዛ በኋላ ይሄን ንክሳይ በቃ እግዚአብሔር ነው ሊያስተምረኝ ነው። ለምንድን ነው ትልቁን ኃጢያቴን እግዚአብሔር የማይወደው ነገር እጂ የማይረባው ነገር ተናግሬ እግዚአብሔር የምሻወደው ብዬ ዋናው ለኔ ምክንያቱ ትምርት ይሆነ ንሳ መግባት የሚያስገባኝ ነገር ሸፈኝ ማስቀመጥ ነው። ያቺ የከሰል ፍንጣሪ እኔ ሊያስተምረኝ ነው ብዬ ራሴን ወደ ነበርኩበት እግዚአብሔር ወደሚመክረ ማንነት ለማውረድ ችያለሁ። ላችኋለሁ እግዚአብሔር አስተማረኝ ላችኋለሁ። ቆይ ቀጣዩን ደግሞ ቀጥላለሁ። ይሄኛው ደግሞ ከዛ የቀጠለ ነው ሌላ ጊዜ ያየሁት ነው። ቀን ስለማልጽፍ ይቅርታ አርጉልኝ። አሁንም በድጋሚ ይሄኛው ደግሞ አባቶቻችን ሁሌ እንደሚያስተምሩን የሙላቱ ላይ ክብራችን ላይ ጉልበታችን ወገባችን ላይ ከዛ ያለ እንደየን የተባለን ትምህርት ይሰጣናልና ይሄኛው ደግሞ ያየሁት ህልም በሰፈር መንገድ መሄድ ይመስለኛል። ድንጋይ ያለው ምጣፍ አለ መንገዶች መሃል በየሰፈር መንገድ ማለት ነው። በጎኑ ትልቅ የቆርቆሮ አጥር ያለ ይመስለኛል እና ወደ ቤት የሚገባ ይመስለኛል። ሰፈሩ ማላቀውም ቤቴም ወደዛም አይደለም እና ቆርቆሮ ታጥሯል እና አንደኛው ቆርቆሮ ግን በጣም በሚገርማችሁ ሁኔታ አርጅቶ ፀሐይና ዝናብ ተፈራርቆበት የዛገና ተበስቶ ወንፊት ሆኗል እና አንደኛዋ ከላይ ያለችው ሚስማር ለቃ እንደ ትንሽ ከፈት ብላለች እና የሚያሳየኝ ትልቅ ማዕበል አንደኛው የውቅያኖስ ሰማያዊ የሆነ በጣም ትልቅ ማዕበል ነው። አሁን እንደምታዩት የግራችን ላይ ጉልበታችን የሚባሉን አልፏል እኔ ከበማየው ህልም ማለት ነው። እና አንደኛው ማዕበል በላይኛው በቀኙ በኩል ቆሟል። ይሄኛው ደግሞ ከሰፈር የሚወጣ እንደነ ቆሻሻ ከሰልጋ ምናምን ተቀላቅሎ ጥቁር ያለ ልክ የማዕበሉን እኩሌታ ይዞ ጎን ለጎን ሳይቀላቀሉ ማዕበሉ በዛኛው የቆሸሸው ደግሞ በዚህኛው በኩል በቀኝና በግራ ጎንና ለጎን ሆነው ቆሟል። በሙላት ላይ ቆሟል። በጣም በሚያስፈራ ግርማ እና ያዘው ነገር ቢኖር ያቺ የሰፈር ቆርቆሮናት። እንግዲህ እመኑ በሚገርም ሁኔታ ያ ቆርቆሮ ያን ማዕበል አይደለም ምንንም ጥርግ አርጎ ወደ ሌላ ውቅያኖስ የሚያሻገር ነው የከፍተው ማለት ነው። እና ያዛት ያቺ የቆርቆሮናት እና በቃ ይንቀጠቀጣሉ። ያን ህልሙ ብቻ ስነቃ እንኳን ራሱ ያንቀጠቅጠኝ ነበር። በጣም የሚያስፈራ ግርማ ላይ ነው። እኔ እንግዲህ ይህን ህልም እንደገባኝ ከሆነ የእግዚአብሔር ቸርነቱ የያዘልን ነው እንጂ ጊዜው የተፈጸመ ነው የሚመስለኝ። በቃ ጊዜው ያለቀ በቃ ይሄ ነው ተብሎ የእግዚአብሔር ጊዜና ሰዓት ባይታወቅም በቃ ያው ግን ነገሩ የጥፋቱ ነገር ሁሉ ተዘጋጅቶ ነው የሚጠብቀው የእግዚአብሔርን ዛሬ አሁን እስከሚለው ይመስለኛል። እኔ በህልሜ እንደተረዳሁት ማለት ነው። እና አሁን ጉልበት ላይ ምን ከፍ የሚል ነገር የለም። ከፍ ብሎ ጨርሷል። ይሄ ከፍታውን ጨርሶ በቃ ለእግዚአብሔር በቃ ተነሳ አጥፋ እስከሚለው አለ አይደለ ጥረግ እስከሚለው ድረስ ያለ ነው እንጂ ሞልቷል፣ ተዘጋጅቷል ራሱ ያቆማት። እንግዲህ አመኑኝ እንግዲህ እንዴት ቆርቆሮ ያንን የሚያክል ማዕበል ሊያቆመውም ሊደግፈውም ምንም ሊለውም አይችልም። እግዚአብሔር ያው አንድ ሰው ሁለት ሰው ይጠብቃል ይመስለኛል እኔ ከኛ ጀምሮ ማለት ነው።
እንደዛ በዛ አይነት መልኩ አሳየኝ። አይ የመጨረሻውና በ26 ሐምሌ 2015 ይሄንን እንደመሰከር ስለ ኢትዮጵያ ረምራን ወድሞች እቶቼ ብዙ ይመሰክራሉ። ራሴ ከራሴም ስንፈና እኔ ምን ያህል ዋጋ ይኖራል በሚልም ሳቤ ብዙም እንትን ዋጋ አልሰጠውም። ብቻ በልቤ ያለ በልቤ ያልረሳሁትም አለ በልቤ ያልተናገርኩትም እንጂና ሲመሰክሩ መሰክራለሁ ብዬም እንትኑ ወኒውም ኖሮኝ ማቅ ግን እንደመሰክርና እንድናገር ድንገት ወደ እህቶቼ ወንድሞቼ እናንተ ጋር አደርሱ ምን ያህል ሚዛን ይኖረው አይኖረው አላቅም። እግዚአብሔር መድኃኒዓለም ነው የሚያውቀውና እና በሐምሌ 26 2015 ላይ በህልሜ ከነጋ ነው አሁንም ይሄኛው ደግሞ ከነጋ ነው ስነግቷል እና በዩነ በስልክ የሚያወራኝ ሰው ያለ ይመስለኛል። እርሱም እንዲህ አለኝ ለምንድነው ግን ምስክርነትን ማሰጩ ብዙ ሰው እኮ ሊመለስ ይችላል ይለኛል። ውስጤ ድፍረት እንዳጣ ውስጤ ድፍረት ያጣ ይመስለኛል እንደዛ ሲለኝ መናገር አለብሽ እሺ በይኝ ይለኛል። እሺ እለዋለሁ የሞት ሞቴን ማለት ነው። እና በእንደዚህ አይነት ሁኔታ እንስነቃ ግን በቃ እግዚአብሔር ነው እውነታውን የሚያውቀው። እንደዚህ በምንም ባልተጨበጠ ነገር ምስክር በሌለው ነገር እሱ ባለቤቱ እየተናገረ እየመሰከረ እሱ እውነታውን እንድናቀው አሁን ሁላችንም ኢትዮጵያ ለምብራን ብናወራው ማንጨርሰው ብዙ የእግዚአብሔርን ቸርነት አለን በህይወታችን ውስጥ እና የዛ የእግዚአብሔር ቸርነቱን ሁሉም የምታዩት ነገር እያንዳንዳችን እያንዳንዱ ቤተሰብ የሚመሰክረው የክርስቶስን የፍቅር ጥግ ነው ብዬ ነው ማስበው። እና እንዲህ የሚወደን የሚራራልን እንዳንጠፋበት የሚያስበን የሚያፈቅረን አባት መድኃኒዓለም አለን እና የእሱ ቸርነት ነው። እና ወንድሞቼ እኔን ሳይሆን ማንም እዚህ ግባ ማለባል ሰው ነኝ ግን እሱ ነገር ባለኝ መልኩ መንገር ስላለብኝ ነው እና ይህን ለመናገር የበቃሁት። እና ወንድሜ ብሩክ አይተኸው መዝኑና ለቤተሰቦቻችን ሚዛን የሚደፋ ነገር ካገኘህበት አስተላልፍላቸው ለማለት ፈልጌ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር አክብርልኝ። የመከራውን ዘመን እንደ ትናንት፣ የመልካሙን ዘመን እንደ ነገ አድርጎ እግዚአብሔር አምላክ ጊዜ ዘመኑን ያሳጥርልን። የፍቅር አምላክ በእምነት ያጽናን። አመሰግናለሁ። እግዚአብሔር አክብርልኝ።